ጤና ይስጥልኝ የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች በመላው ዓለም የምትገኙ የድንግል ማርያም ወዳጆች ሁላችሁ የእግዚአብሔር ሰላምና ጸጋ በረከት ከሁላችን ጋር ይሁንልን። የእመቤታችን የድንግል ማርያም ምልጃ አይለየን። እግዚአብሔር የመላእክቱን ጥበቃ በዙሪያችን ላይ ያድርግልን። በስመ አብ እንላለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክብራን አድማጮች ዛሬ እንደ እግዚአብሔር ሐሳብና ፈቃድ ይጀላችሁ የቀረብኩት ህይወት በንግግር ውስጥ የሚል ርዕስ ነው። ህይወት በንግግር ውስጥ ምን ይመስላል? ንግግር በህይወት ውስጥ ወይም ህይወት በንግግር ውስጥ እነዚህን ነገሮች የምንዳሰስበት ያጭር ደቂቃ ቪዲዮ ነው። ይሄንን ቪዲዮ ለሶስተኛ ጊዜ በእንደዚህ አይነት መልኩ ሰርቼዋለሁ። ክብራንና ክብራት አድማጮቼ የሰራኋቸውን ሁለት ቪዲዮዎች ያያችሁት በሙሉ እግዚአብሔር ጥበቃውን ያደርግላችሁ። እጅግ አድርጌ አመሰግናለሁ። መልካም። ስለ ንግግር ብዙዎች ብዙ ብለዋል። የፍልስፍና ጠበብት፣ የህክምና ባለሙያዎች፣ የፖለቲካ ሳይንስ አዋቂዎች፣ የቋንቋ አዋቂዎችም ስለ ንግግር ብዙ ጽፈዋል፣ ብዙ ተፈላስፈዋል፣ ብዙ ተናግረዋል። ከነዚህ በላይ ደግሞ ንግግርን በሰው ህይወት ውስጥ የሰራ ራሱ ባለቤቱ ንግግር በሰው ህይወት ውስጥ ምን መምሰል እንዳለበት በቃሉ አስቀምጦልናል። ይህን ያደረገልን እግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ህይወት በንግግር ውስጥ ወገኖቼ፣ ሁላችን እንደምንረዳው የአንደበት ቃል ከሰይፍ ይልቅ ስለታም ነው፣ ከአንበሳም ይልቅ ጉልበታም ነው። የአንደበት ቃል ይገላል፣ ያድናል። ይህንን መጽሐፍ ቅዱስ ሲናገር ንግግር ምን ያህል ጉልበታም እንደሆነ፣ አንደበት ምን ያህል ኃይለኛ እንደሆነ፣ ምላስ ምን ያህል አቅም በሰውነታችን ላይ በአጠቃላይ በዓለም ውስጥ ምን ያህል ጉልበት እንዳለው ሲናገር፣ በተለይ በሰው ህይወት ውስጥ ህይወትም ሞትም በምላስ እጅ ናቸው፣ ህይወትም ሞትም በምላስህ እጅ ናቸው ይላል። ምሳሌ 18 21 ላይ የምናገኘው የእግዚአብሔር ቃል ነው። አስተውሉት ወገኖቼ፣ ህይወትም ሞትም በምላስም በአንደበት ላይ በንግግር ላይ ነው ያለው። ምን ያህል ጉልበተኛ እንደሆነ፣ ምን ያህል ኃይለኛ እንደሆነ። ይህ ማለት እንግዲህ ሰው ህይወቱን የሚያቆየው፣ ህይወቱን ውበት የሚሰጠው፣ ህይወቱን የሚያሳድገው፣ ህይወቱን ወደ ጽድቅም ሆነ ወደ ሞት፣ ወደ ጨለማም ሆነ ወደ ብርሃን የሚያወጣው በአፉ ላይ ያለው አንደበት ነው። እርግጥ ነው አንደበት የሚናገረው ከልብ የተረፈውን ነው። ከልብ የሞላውን ከልብ የተረፈውን አንደበት ይናገረዋል። ነገር ግን እግዚአብሔር ምን አድርጓል? ልባችንና ህሊናችን ተመካክሮ ቃልን እንዲያወጣ ራሳችንን ከምንም በላይ ውብ አድርጎ ድንቅ አድርጎ ልዩ አድርጎ ሰርቶናል። ሰው ይሄንን በመጠቀም ከአንደበቱ ለሚወጣው ቃል ጥንቃቄ እንዲያደርግ። ለምን? የህይወቱ መሰረት በአንደበቱ ላይ አለ። የእድገቱ መሰረት በአንደበቱ ላይ አለ። የስኬቱ መሰረት በአንደበቱ ላይ አለ። የድሉ መሰረት በአንደበቱ ላይ አለ። እንደዚህ ከሆነ የተከበራችሁና የተወደዳችሁ አድማጮች ንግግራችንን እንዴት መጠቀም እንዳለብን በጥቂቱ ከእግዚአብሔር ቃል እንመለከታለን። አብረን እንሆን። እግዚአብሔር ከኛ ጋር ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች ንግግር አጉል ከሆነ፣ አንደበት አጉል ከሆነ፣ ቃል አጉል ከሆነ የፍጥረትን ሩጫ የሚያቃጥል ሰደድ እሳት ይሆናል። እንዲሁም ዓለምን በአንድ ጊዜ ሊገለብጥ ከሚችል የኒውክለር ጉልበት በላይ ነው የአንደበት ቃል። ያዕቆብ በመልእክቱ ምዕራፍ 3 ቁጥር 6 ላይ አንደበት ምን ያህል ብርቱና ኃይለኛ እንደሆነ አስቀምጦታል። ስለዚህ ወገኖቼ በአንደበታችን ሞትን ሳይሆን ሕይወትን እናፍራበት፣ ጨለማን ሳይሆን ብርሃንን እናምጣበት፣ ውድቀትን ሳይሆን ስኬትን እናምጣበት፣ ጥላቻን ሳይሆን ፍቅርን እንዝራበት። ምድርን ውብ ለማድረግ የመጣን ፍጥረታት ነን እኛ። ስለዚህ በንግግራችን በእጃችን የምንሰራው ምድርን ውብ ያደርጋል፣ በእግራችን የምንሰራው ውብ ያደርጋል፣ በልባችን የምንሰራው ውብ ያደርጋል፣ በአይናችን የምንሰራው ውብ ያደርጋል፣ በአንደበታችን የምንሰራው ውብ ያደርጋል። በአጠቃላይ ደግሞ የሰውነታችን ውክል የሆነ ተናግሮ ስሜታችንንም ውስጣችንንም ፍላጎታችንንም ራዕያችንንም ሊገልጥ የሚችለው ምላሳችን፣ አንደበታችን፣ ቃላችን ነውና ቃላችን በትክክል እንድንጠቀም የእግዚአብሔር ፈቃድ ይሁንልን። አባቶቻችን ሲናገሩ አፍ ሲከፈት ጭንቅላት ይታያል ይላል።
አስተውሉ። አፍ ሲከፈት ጭንቅላት ይታያል ይላል። በጣም አስገራሚ ነገር ነው። ምን ማለት ነው? የሰዎች ማንነት የሚታየው በሚናገሩት ንግግር ነው። ንግግር የማንነት መለኪያ ሚዛን ነው። በንግግር ትዳኛለ፣ በንግግር ትወድቃለ። በንግግር ከፍትላለ፣ በንግግር ትወርዳለ። ብዙ ሰዎች በሀብታቸው፣ በወርቃቸው፣ በስልጣናቸው ትልልቆች ተብለው እየተጠሩ በንግግራቸው ግን ባዶ የቀሩ ሰዎች አሉ። ባላቸው አቅም ብዙ መስራት እየቻሉ ከንግግር ማጣት የተነሳ ግን ንግግራቸው የተበላሸ ስለሆነ ብቻቸውን የቀሩ፣ ራዕያቸው የተበላሸባቸው ሰዎች ብዙዎች ናቸው። ስለዚህ ወንድሜ፣ አፍ ሲከፈት ጭንቅላት ይታያል እንደሚባለው በየትኛውም ቦታ ላይ፣ በአደባባይ ይሁን፣ በሰገነት ይሁን፣ በቤት ይሁን፣ በምታመልካቸው የአምልኮ ስፍራዎችም ይሁን፣ በገበያም ይሁን፣ የትምህርት ማዕከላት ስፍራም ይሁን፣ በየትኛውም ቦታ ላይ ንግግርህ ውበቱን የጠበቀና የሰዎችን ስሜት ያማከለ መሆን አለበት። ስትናገር ጥንቃቄ አድርግ። የህይወት በር በዚያ ነው። ስለዚህ ወንድሜ፣ ንግግር ባለበት ቦታ ላይ፣ ውይይት ባለበት ቦታ ላይ፣ ብዙ ሰዎች በሚናገሩበት ቦታ ላይ ቢቻልህ መጽሐፍ ቅዱስ እንደሚናገረው ብዙ ብታዳምጥ፣ ብዙ ብትሰማ፣ ለምትጠየቀው ነገር ከእያንዳንዱ ሰው አንደበት ላይ መልስን ታገኛለህ። አንተ በአእምሮ ሳትጨነቅ፣ በልብ ሳትጨነቅ፣ እያንዳንዱ ሰው ከሚናገረው ጨምቀ በምታወራበት ሰዓት ያንተ ንግግር የተጨመቀና የተጣራ ንጹህ የምንጭ ውሃ ይሆናል። ስለዚህ ማዳመጥ ትልቅ ነገር ነው። ወይም ደግሞ መናገር አለብኝ ካልክ ደግሞ ንግግርህ የተዋበና ክብሩን የጠበቀ ልኩን የጠበቀ መሆን አለበት። ብዙ ከመናገር ብዙ ማዳመጥ ውበት ነው ይላል የእግዚአብሔር ቃል። መናገር አለብኝ ካልክ ደግሞ ንግግርህ በጨው እንደተቀመመ በጸጋ ይሁን ይላል ቆላሴስ ምዕራፍ 4 ቁጥር 6 ላይ። ስለዚህ የንግግርህን በር ጠብቅ። የንግግርህን አካሄድ ጠብቅ። ምክንያቱም ዓለማችን በጣም በርካታ የሆኑ ከባባድ ጦርነቶችንና ከባባድ ችግሮችን ስታስተናግድ የኖረችው፣ አሁንም እያስተናገደች ያለችው፣ ነገም ተነጎዳያም ደግሞ ከባባድ ጦርነቶችን ለማድረግ ዝግጅት ላይ ያለችውና እየተንደረደረች የምትታየው በጣም የሰከኑ ሰዎች ወይም ደግሞ ንግግሮችን በማቀራረብ በአንድ ጠረጴዛ ላይ ሆኖ የመጣውን ችግር ለመፍታት ካለመቻል የተነሳ የጣፈጡ ንግግሮች ከመጥፋታቸው የተነሳ የሰው ስሜትን የማይነኩ የማይገፉ ሰውን የሚያነጹ የሚያንጹ የሚያበረቱ የሚያጎለብቱ ሁሉን አንድ የሚያደርጉ ንግግሮች ስለሌሉ ምድራችን በጦርነትና በመከራ በረሃብና በችግር ስትታመስ ቆይታለች። አሁንም በዚሁ መከራ ውስጥ አለች። ምክንያቱም እንድነው ብለን ስናስበው የሰዎችን ልብና አይምሮ የሚዋጉ እንደ ቀስት የሚወነጨፉ ንግግር በሚያነሱ ሰዎች ምክንያት ነው። ንግግር ከባድ ነው። የዓለምን እድገት በከፍተኛ ሁኔታ ወደ ኋላ የጎተተ አለማወቅ፣ አለመማር፣ ገንዘብ ማጣትና አለመስራት አይደለም፣ የንግግር መበላሸት ነው። በንግግር መበላሸት፣ በቃል መበላሸት፣ በአንደበት መበላሸት፣ በክፉ ንግግር ሀገር ፈርሷል፣ ቤት ፈርሷል፣ ትዳር ፈርሷል፣ የሰው ነፍስ ጠፍቷል፣ የሰዎች ክብር ተበትኗል፣ የሰዎች አንድነትም እንዳልሆነ ሆኗል። ታሪኮች ተመዝብረዋል፣ ታሪኮች ጠፍተዋል፣ የሰው ልጅ ጠፍቷል፣ ሀብት ጠፍቷል፣ የጓደኝነትም ይሁን የቤተሰባዊነት ፍቅር በምድሪቷ ላይ ርካሽ እንዲሆን አድርጎታል። ምን? ክፉ ንግግር። ስለዚህ ወገኖቼ፣ ክፉ ንግግር ማለት ቅድም እንደገለጽኩት ከክፉ ፈንጂዎች፣ ከክፉ ኒውክለሮች፣ ከክፉ የጦር መሳሪያዎች ይልቅ አደገኛና ጎጂ ነገር ነው። በአግባቡ የምንጠቀመው ከሆነ እንደ አንደበት፣ እንደ ቃል፣ እንደ ንግግር ያለ ኃይለኛ ጉልበታም የለም። ብዙ ሰዎች የሰዎችን ጭንቅላት በንግግር ቀይረዋል። ብዙ ሰዎችም በንግግር የሰዎችን አእምሮ አበላሽተዋል። በክፉ ንግግራችን ረጅሙ የህይወት ጉዟችን እንዳይበላሽ ልንጠነቀቅ ያስፈልጋል። ራእይ ይበላሻል። ንግግር ጥሩ ካልሆነ ራእይ ይበላሻል። ጠላትህ ይበዛል። መንገድህን የሚያጥሩ ይበዛሉ። በየቦታው ላይ መታሃቸው፣ ጎታሃቸው፣ ንጥቀህባቸው ሳይሆን በአንደበትህ የጎዳሃቸው ሰዎች በየሜዳው ላይ መሰናክልን ያስቀምጡልሃል። ይህ ደግሞ ግልጽና እውነት ነው። ስለዚህ ከእውቀት በላይ ንግግር ያስከብራል።
ንግግር ያስወድዳል ከአነጋገር ይፈረዳል ካያያዝ ይቀደዳል ይላሉ አባቶቻችን ካነጋገር ይፈረዳል ካያያዝ ይቀደዳል ይላል ከሀብትም በላይ የከፍታ ስፍራ ይሰጣልና አንደበታችንን እንጠብቅ ትሉ ታዲያ እንዴት ልናገር ምንስ ላድርግ አንደበቴ በሰዎች መሐከል ላይ ይፈጥንብኛል ስናገርም ደግሞ ሰዎች በቀላሉ ይቀየሙኛል የምናገረውን አላቀም የምንል ሰዎች እንኖራለን እርግጥ ነው ብዙዎችም ይሄንን አይነት ስሜት ይዘውት የተወለዱ አሉ አጥንተውም ያገኙ አሉ ራሳቸውን ያስተካክሉ አሉ ሰው ራሱን በንግግር መቀየር ከፈለገ ባከ በሐሳብ መቀየር ከፈለገ ምክንያቱም በየሄደበት በንግግሩ የሚጋጭ የሚጣላ ከሆነ ይሄን ነገር ማስተካከል አለበት ምክንያቱም ህይወቱ እየተበላሸ ማህበራዊ ግንኙነቱ እየተበላሸ እድገቱ ወደ ኋላ እየተሳበ ከሆነ ይሄን ነገር ሊያውቀው ይችላል ምናልባት ሊሰራ ሊያገኝ ሊሮጥ ይችላል ነገር ግን እርካታውን ከሰዎች ጋራ ሆኖ ለያጣጥም በሚሞክርበት ሰዓት ላይ ያ አደገኛ መርዛማ የሆነ ንግግሩ ከሰዎች ጋራ ሊያጋጫው ይችላልና ስጋቱ ጭንቀቱ ይሆንበታል ምን ላድርግ የምንል ከሆነ የእግዚአብሔር ቃል የሚነግረን ብዙ ጊዜ የምትናገረው ለማን እንደሆነ እወቅ ነው ወይም አድማጭህ ማን ነው ብታደምጥስ ትሰማለህ ወይ ለዚህ በጣም ትልቁ አስተማሪያችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የክብር ክብር ይግባውና ብዙዎቻችን እንደምናቀው ስለኔና ስለናንተ በጲላጦስ አደባባይ ለፍርድ እንደቆመ እናውቃለን ለፍርድ አቆመውታል ጲላጦስ በአደባባዩ ላይ ነው ያቆመው በርካታ ህዝብ ተሰብስበዋል የከተማው ህዝብ በሙሉ በክርስቶስ ላይ ይጮሃል ጩኸቱ ይሞት ነው ይሰቀል ነው ለመስቀል የሚያበቃ ሞት ግን አላገኘበትም ጲላጦስ እየደጋገመ ፈተነው እየደጋገመ መረመረው ምንም አላገኘበትም ጲላጦስ ይመረምራዋል ህዝቡ ይጮሃል እሱ ግን ዝም ማለ በጣም የሚገርመው ከበርካታ ህዝብ ጩኸት ይልቅ የክርስቶስ ዝምታ ጲላጦስን አስገረመውና ጲላጦስ ጠየቀው አንተ ሰው አለው ይሄ ሁሉ ህዝብ እኮ አንተን እየከሰሰ ነው አንድ ነገራት እንኳን አትናገርም አንድ መልስ እንኳን አትሰጥም ማለ አሁንም ኢየሱስ ክርስቶስ ዝም አለ ወዳጆቼ አንዳንድ ጊዜ ዝምታ ከንግግር በላይ ጉልበታም ነው ከንግግር በላይ መልስ ሰጪ ነው ከንግግር በላይ አሸናፊ ነውና ለማን እንደምንናገር እንወቅ በሚያቆቱም በማያቆቱም ቦታ ላይ ካንደበታቸው ያለውን ከልባቸው ያለውን ይያወጡ የሚዘረግፉ ሰዎች ህይወታቸው መራራ ሆኗልና ንግግራችንን እንጠብቅ በጣም የሚያስገርመኝ አንድ የእግር ኳስ ጫዋታ ህግ አለ ይሄው ምንድነው የማስከፈት የጫዋታ ስልት የሚባላል ተቃራኒ ወገን ጎል እንዳይገባበት በከፍተኛ ሁኔታ አጥሮ ከያዘ ያንን በር ለመስበር ወይም ለማስከፈት የሚደረግ ራሱን የቻለ የጫዋታ ስልት አለ ያንን ጫዋታ ስልት በመቀየር ያ ተዘግቶ የነበረው የጎሉ ድንበር እንዲከፈት ያደርጉታል ልክ እንደዚሁ ሰይጣን በህይወታችን ላይ የአእምሮአችንና የልባችንን በር በማስከፈት የራሱን ክፉ ሐሳብና መርዘኛ አመለካከት ጨምሮ የሱን ንግግር እንድንናገር የሱን ሐሳብ እንድናፈልቅ የሱ ተናጋሪ እንድንሆን በመላሳችን ላይ በአእምሮአችን ላይ በልባችን ላይ ተቀምጦ የሚናገር እሱ የምናወራው እኛ እንሆናለን በጣም ነገሮች ይጋሉ በሚመጡበት ሰዓት እናውራ እንመለስ እንናገር የምንል ከሆነ ነገሮችን ሳናጠና ካንደበታችን የሚወጣው ቃል ምን እንደሆነ የማንረዳ ከሆነ ራያችን ይበላሻል እቅዳችን ይበላሻል ሰይጣን ባነሳው ሐሳብ ክፉ ሰዎች ባነሱት ሐሳብ ወይም ደግሞ ፈተና ሊሆኑ የሚችሉ ነገሮች በተነሱበት አጋጣሚ ሁሉ መልስ መስጠት አለብን ብለን መቆም የለብንም ለሁሉ አይመለስም አንዳንዶቻችን አሁንም ታዲያ እንዴት ልናገር እንዴት ላስረዳ የምትሉኝ ከሆነ ደግማችሁም የምትጠይቁኝ ከሆነ ሶስት ነጥቦችን ላስቀምጥላችሁ መጀመሪያ ምንድነው ማወራው እንበል ምንድነው ማወራው ሁለተኛ ለማን ነው ማወራው ሶስተኛ ነገር የት ነው ማወራው እነዚህ ነገሮችን ካወቅን ንግግራችን ልንገራው እንችላለን ለምሳሌ ምንድነው ማወራው ካንደበቴ መውጣት ያለበት ቃል ምን አይነት ቃል መሆን አለበት ንግግራችንን ጭንቅላታችን ውስጥ ከልባችን ወደ አይምሯችን ከአይምሯችን ወደ ልባችን እያመላለስን እያጤስን ከጨመቅነው በኋላ ያ ንግግር እንዲወጣ እናደርጋለን እገሌን ያስቀይማል እነገሊትን ያስቀይማል ማህበረሰቡን ያስቀይማል አያስቀይምም ፍሬ ያመጣል ወይ ውጤት አለው ወይ ወይስ ዝም ብሎ መናገር ነው ይሄ ሁሉ መለየት ያስፈልገናል ዝም ብሎ ለመናገር ከሆነ አባቶቻችን እንደዚህ አይነት ንግግሮችን ጉንጭ አልፋ በቃ የአፍ ድካም ነው ታርጌት የምታረጉትን ሰው በቅድሚያ ማሰብ ሁኔታውን ማሰብ ማሰላሰል ያስፈልጋል እንደነገርኳችሁ ሁለተኛው ለማን ነው ማወራው
ለማን ነው ማውራው ማለት? ሰሚው ማን ነው? አዳማጩ ማን ነው? የሚያዳምጠኝ ነገርን የሚከታተል ማን ነው? አለ ወይ? ሶስተኛው የት ነው ማውራው? እያወራው ያለውበት ቦታ ምን አይነት ቦታ ነው? ቦታዎችን ማወቅ ያስፈልጋል። መቼስ በሰርግ ቤት ስለለቅሶ አናወራ፣ በለቅሶ ቤትም ደግሞ ስለሰርግ አናወራ። ምክንያቱም ይሄድ ነው ስለለቅሶ ቤት ከሆነ ከሀዘንተኞቹ ጋር ምን ማውራት፣ ምን ማድረግ፣ ምን ማስተላለፍ እንዳለብን እናውቃለን፣ በምን ማጽናናት እንዳለብን እናውቃለን። ሰርግ ቤትም ሄደን እንደዚሁ ወየው ወየው አንልም፣ የምንናገረውን የምናስተላልፈውን እናውቃለን። ሁለቱም ራሳቸውን የቻሉ ዓለሞች ናቸው። ይሄ ለምሳሌ ነው ያመጣሁት። ንግግራችን ቦታው ካልሆነ፣ ጊዜው ካልሆነ፣ ሰዓቱ ካልሆነ መናገር ጥቅም የለው። ቅዱስ ዳዊት በረከቱ ይደርብንና በመዝሙር 38 ቁጥር 2 ላይ ለበጎ እንኳን ዝም አልኩኝ ይላል። በቃ እውነት ይያለ ነገራችን በመረጃ በማስረጃ የተደገፈ ሆኖ ለሰዎች ለመናገር የሚያስችል አቅም ይያለን። ነገር ግን ቅድም እንዳልኳችሁ አድማጭም ሁኔታውም ሰዓቱም ካልሆነ ዝም ማለት ትልቅ አሸናፊነት ነው። ጊዜ ስታገኝ ተናገር፣ ወይም ዳኛ ስታገኝ ተናገር፣ ውሃ ሲጎድል ተሻገር ይላል። ወገኖቼ ጊዜና ሰዓት የንግግራችን ትልቅ ጉልበት ነው። ሰለሞን በመጽሐፉ ላይ ሲጽፍልን ምን አለ? ዝም ለማለት ጊዜ አለው ለመናገርም ጊዜ አለው ብሎ በመጽሐፉ ላይ አስቀምጦልናል። ንግግር በጣም ወሳኝ ነገር ነው። ትልቅ ኃይል ነው። ትልቅ ጉልበት ነው። ትልቅ ሀብት ነው። ትልቅ ስኬት ነው። ስለዚህ በንግግራችን ያ ቃልና አንደበታችን የተሸከመውን ክብራችንና ድላችንን ስኬታችንን በአንደበታችን እንዳናጠፋ ያስፈልገናል። ብዙ ሰዎች የሚናገሩበትን ቦታ ባለመምረጣቸው፣ የአድማጩንም ሁኔታ ባለመምረጣቸው፣ ሰዓትና ጊዜውን ባለመጠበቃቸው ምክንያት ሲናገሩ በብዙ እነሱን ለመስማትና ለማድመጥ ባልተስማሙ ሰዎች መካከል ላይ በተማማሉ ሰዎች መካከል ላይ ሲናገሩ መደመጥን ስላላገኙ እውነታቸው በአደባባይ ስለተገደለች እውነታቸው በአደባባይ ስለተሸጠች ከአሁን በኋላ ከሰው ጋር መገናኘት በቃኝ፣ ዓለም ጨካኝ ነው፣ ሰው ሁሉ ክፉ ነው ብለው ራሳቸውን ለይተው የብቸኝነትን ኑሮ የሚገፉ ከሰው የተለዩ ሰዎች ብዙ ናቸው። የዚህ ምክንያት ግን ቅድም የነገርኳችሁን ነገሮች ያለማጣራት ነው። ችግሩ ራሳችን ጋር ነው። የፈለገ እውነት ቢኖረን እውነት ያለ ጊዜው ውሸት ነው። እኛን ወደ አንድ መስመር ለማስገባት በፈለጉ ሰዎች መካከል ላይ ፊታችንን እያዋጨርን ደማችንን እያፈሰስን በፊታቸው እያለቀስን ብንናገር የእኛ እውነት ለነሱ የከበረ ውሸት ነው። ስለዚህ ቦታን እንምረጥ፣ ጊዜን እንምረጥ፣ ሰዓትን እንምረጥ። ንግግር ወርቅ ነው። ንግግር ሀብት ነው። ንግግር ትልቅ ፓወር ነው። ስለዚህ ወገኖቼ አንደበታችንን እንጠብቅ፣ እግዚአብሔርን ጠይቀን እንናገር። ጠላት በቀኝ በግራ እንዳይነሳብን ንግግራችን የተመጠነና ጠላትን በመጣበት የሚመልስ የሚያደርግ ራሱን የቻለ ትልቅ ጉልበት ነውና አንደበታችንን በጥበብ እንድንጠቀም እግዚአብሔር ይርዳል። ለዛሬ ይዤላችሁ የመጣሁት መልእክት ይሄ ነው። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች ይሄ ድምፅ ይጠቅማል ብላችሁ የምታስቡ ከሆነ ለወንድሞቻችሁ ሼር አድርጉ፣ ለወገኖቻችሁ አካፍሉት። እንደዚህ አይነት አጫጭር ቪዲዮዎችን ስሰራ ለሶስተኛ ጊዜ ነው። በዚሁ አይነት ትምህርት እንድቀጥል የምትመክሩኝ ካላችሁ እስቲ ኮመንትም አድርጉ፣ ላይክም አድርጉ፣ ሰብስክራይብም አድርጉና ስራችንን እንድንቀጥል አድርጉ። እግዚአብሔር ከኛ ጋር ይሁን። አይታችሁ አስተያየት ለሰጣችሁና ለተመለከታችሁ በሙሉ እግዚአብሔር በረከቱን ከእናንተ ጋር ያድርግልን። ሰላም ሁኑልን። ተባረኩ።